ስንቶንድ አንድ አንድ ለዛለለት በጣም ባለቤትሽ ነው እዚህ ነው ያለው አብራችሁ አይደላችሁ አንድ ቤት ነን ግን በጣም እንትናል እንዲና እንዲ ማለት እግዚአብሔር ወይ የሆነ ነገር ያድርግ ወይ ዛሬ መጨረሻ ይሆናል ብለሽ ስታልፍ ሁሉ አረ እንዲ ያልኩ ነበር እንድታይኝ ሰው እግዚአብሔር ሴት ንገሯት እስቲ ብርሃን በሏት በጨለማ ላይ ይበራል ይበራል እግዚአብሔር ምርኮ አርጎ ይሰጥሻል እንዲና እንዲናችሁ በጣም መሮኛል እግዚአብሔር የሶስት አመት ታሪክ እውነት ነው ተገለበጠ አሜን ብለው ሰደስት አሜን ውሰድ አሜን በልና አሜን የኔ ኑሮ ምንድነው ይያለች እውነት እግዚአብሔር ሶስት አመት ሙሉ ሶስት አመት ከአንድ ወር እውነት ነው እግዚአብሔር ሰዶዋላ ስትቆጥሩ 2014 አይደል 2011 ክረምት ውስጥ የተጀመረ ጥክ ነው ከዛ የሶስት አመት ከአንድ ወር ቤትሽ ካሁን ስቲ ያለሽ በቦታ ይለ እውነት ነው ቸርች በጣም ነው ምዞሩ ስለዚህ ዛሬ ይብቃት አው ይብቃኝ እስቲ በቃሽ ብለዋት ይበቃሽ በቃይ ነው የምትለው አንድ ልጅ ብቻ ነው ያለሽ አው ከሱ ትክክል እግዚአብሔር ሰው ሴት ልጅ አለች እግዚአብሔር ጣልቃ ይግባ እኔ አሁን ምንም አልጸልልሽም አንደኛ አንቺ ዊልቸር ላይ እንድትቀመጪ ሽባውንሽ እንድትቀመጪ ጣላት ይፈልጋል በሁለተኛ ደረጃ ቤትሽ ተናውጦ ሰላም አጥተሽ እውነት ነው እግዚአብሔር ሰው ምንድነው ጥቅሙ አልኩኝ ምንድነው አንተ ማመን የጌታ ወይ ስክል ድረስ ስድብ መረረኝ እግዚአብሔር ሰው የቸርች ነው ባለቤትሽ እሱ በጌታ አይደለም ብርሃን ከጨለማ ትክክል እግዚአብሔር ይበራል yes ጨለማ ወርሻለሽ አይደል ያለው ጌታ አዎ እግዚአብሔር አሳልፈ ይሰጥሻለሁ አይደል ያለው ዛሬ ይጀምር አሜን በጭብጨባ ለጌታ ግለጣ ዛሬ ይጀምር ሚሳደም ምላስ የኔ ቆንጆ ብሎ ይቀይር አሜን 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 አሁን ትይ መሰክር ያለሽ እና አይቀይር አረኔ መሰክራለሁ ስራው ድንቅ ነው መድኃኒዓለም አምናለሁ ኢየሱስ ለልጅሽ በር ተከፈተ አሜን ሴት ልጅ አለችኝ አፕላይ ልታረግ ይፈልገች አሜሪካ አው እግዚአብሔር ሰው ተከፈተ አጨብጭባችሁ ለጌታ አክብሩ ላንተም ተከፈተ አሜን ለዘር ተከፈተ አሜን ዞር በልና ትጠራለህ በሉ ትጠራለህ በቃ እግዚአብሔር ምስክሬ ይው ጌታ ምስክሬ ነው ይው አሁን የሚጠራው ሰው አለ አሜን ይው አሁን ከዚህ ስትወጣ ስልክን ትከፍታለህ አይደለም ያንተ ስልክ መጮህ ይጀምራል ወደ ክብር ትጠራለህ አሜን ልጅሽን እጅና ተዘጋጂ ይባል አሜን እግዚአብሔር እስቲ ተዘጋጂ ብሏት አሜን አሜን ድገሙና ብሏት ክብር ላንተ ይሁን እኔ ጌታ ልጅሽን 16 አመት ሲታገል የነበረ ጠላት ተመቷል አሜን አሜን ወንድ ልጅም አለኝ አስቸጋሪ በቃ ለሱ ተመለሰ ዛጋ ሆነሽ ነው ታውቃለህ አዎ ስራ እንኳን ለሱ ስላብሬ የዞርክ ነው ውጭ ነበር የሚሄደው ቀርቼ አሜሪካ ተገባለች ትማራለች እኔ ጌታ አሜን ትማራለች አሜን ትማራለች አሜን ነጭ ልብስ የሚለብሱ ጋውን የሚለብሱ ዶክተሮች ታያለሽ አሜን ዶክተር ነው የምትሆነው አሜን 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 አባባ ወዴ ኢየሱስ ይበርታንተ ይሁን አሜን ያንተም ይሁንልህ አሜን ሆኖ አልበላ አጠገብላለሁ አሜን ወይኔ ታዲያ ላይ አሜን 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 ታያለሽ አሜን አሜን ፍቱ ተከፍሎ እነስ ነው ነው ምትኖሪው ልክ አይደለም በፓርቲሽን እግዚአብሔር ሱዛ አንቺ እዚ እኔ ዝም ነው ምለው በቃ ምንም መብት የለኝም እኔ መናገር ይመጣ ራሱ እሱ ክብር ላንተ ይሁን እኔ ጌታ ራሱ ያጨሳል እሬት ይሁንበት አሜን አሁን እኔ ዛሬ የምጸልይልሽ አንደኛ በሉስቲ የሚያጨሰው ሲጋራ ጮ በሉና አፉ ላይ እሬት ይሁንበት እንደው ታያለሽ እዚ ይመጣል አሜን እዚ ቸርች አሜን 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 ይው እንደው ታላችሁ ዛሬ ማታ
ملكت يتايا آمين أون هي زيت مسلشال جن يسوس سم اللبت آمنا لو يسوس باشنا فيو جيتا بسم سلطان النهاي لو علي موغسي كمت آمين دقنا فكر يا زو سو آمين إياهيات قلت بل آمين منو تعلي قوامين أتلم آمين إياهيات لبو يدنقت آمين منونا نولو ليلا سوار كو جيتا يه آمين اسي بجو جواز لك ناي تقبيه والله يقرطا بيلش تاوالو غن اون بتام قرچي نبر بقى اي يا اغزابر سو انا عند نغل ناغ كاتي كاتي يسوا لموتا تعرفلكم غن بفيت يسوا لب مفوس على باب بلا نو لما سلاچو اغزابر سوچ اغزابر يمن عينت املاك نو يلب املاك اوريدي لبوا لا بالو يلم اوقو سيار اغزابر سيت تكك سلازي نبيو منم يال بيوراش يقرطا اندي طيقش بالش ودان شي بيمطا ان يان شي لب زغن او من اللي من سنت نغر ايلنينت عالبش او نات شيت نات يالچو اسي ودات نات شي ايلنيا كله يتشلالو متل نات او اكزابير سيت لكر نا ايه مندنو ميبالو سوري انا نكزي اونت يتاوقا مالت لا اونت متسطاو انتنالال يونه متاسايو نغرال نا اني اون ساي انسو زروست كنات شي ورشو نغرال እውነትን እግዚአብሔር ሰው እከናት ሾረሹ ነገር ኃይለኝነት አለ አንቺ ላይ እውነት ነው ቀጥተኛ ነገር ነው የምትፈልጊው እውነትን እግዚአብሔር ሰይት ስለዚህ አሁን ባልሽን የራስሽ ማድረግን ከቤት ማባረርም አብሮ መቀጠልም አብሮ አለመኖርም ጉዳዩ ያለው እሱ አይጅጋል አሁን ነብዩ 100% ትክክል ነው ያወራ ያለው ግን እኔ ነብዩ ያወራ ያለ ኦሬዲ እሱ አዘግታ ጨርሳ አሁን ምንም በሌለበት ማለት በቃ ዘግታለች በሯል አለ ባለ ቤት አለች እንጂ ከዘጋች ሰነባብታለች እነት ነው እግዚአብሔር ሲ አሁን አማራጭ እየፈለገች አው መውጣት ፈልጋለች ከዚህ ሀገር ነው መውጣት ምፈልገው አፕላይ ላረግ ነበር ፈረንጅ ወደ ሌላ አፕላይ ልታረግ ወደ ባልሽ አፕላይ አርግ አንቺ በጣም በተዳር የተጎዳሽ ሰው ነሽ እነት ነው እግዚአብሔር ሲ እሄ ስንተኛው ባልሽ ሁለተኛ አሁን እንት ላይ ሶስተኛ ልታገቢ አራተኛ ልታገቢ አንይ ተናገረኝ ቢይ እንደዚህ በሏት እስቲ ወደ ባልሽ አፕላይ አርጊ በሏት አሜን ወደማ ይቀበላት አሜን እሱ አፕላይ ካላደረገች ባሏ ይቀበላት እነቴ ነው ነግራችሁ ልቧ ከባር በቃ አሁን መጨረሻ ባሏ ራሱ ቢመጣ አትቀበለው እነት ሸት እነት ነው እግዚአብሔር አሁን ባሏ መጥቶ የእግዚአብሔር ነብይ ነው ቃል ያወጣበት ይሄ ሰው አምሮን ይነካዋል ጌታ ቃል ስለተናገረ ኦሬዲ አሁን ባሏ ነብይ ስለሆነ ኦሬዲ አሁን ለመሰላችሁ ነው የተነሳው አልነሳም ነበር ነብዩ ለሚናገረው ንግግር በሙሉ ኢየሱስ መቶ ባሏ ይቅርታ ቢጠይቃት አትቀበለው እነት ነው እግዚአብሔር አትቀበለው ጌታ መስክረ አትቀበለው ስለዚህ ከባሏ ይልቅ እሷና ዛሬ እዚህ ቤት መሰራት ያለባት አሜን ታይረፊ እግዚአብሔር ከብዙ ነገር ያወጣሽ ሴት ነሽ እነት ነው ብዙ ጓደኞችሽ በማይሆን ተራ ህይወት ውስጥ ነው ያለው ሁለት ታሪክሽን ቀይሮ ልጆች የሚባለውን የልጅ ስጦታ ያሳየሽ ጌታ ነው አሜን አሁን ባልሽን አንቺ ራስሽ ሄደሽ ይቅርታ ጠይቂው ስንት ጊዜ ሚስጥር አለ እዚህ ቤት ማልናገረው እውነት ስንት ሚስጥር አለ እሱስ በአለም ታይዟል በጨለማ ነው ያለው እሱ እኛ የብራን ልጆች በጨለማ ያሉትን መቀየር አይለብንም እንዴ ዘርባል ምናምን ካለን እንዴት ነው ወደኛ የሚጠጉት ዞርባል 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 ስትለው ስንት ዞርባሎችን ሰማ በጣም ብዙ እና ታዲያ አንቺ ነሽ ንሳ መግባት ያለብሽ መጀመሪያ እንደዛ ነው አልፈልግም ነበር ከሱ ጋር ዘርባል ዞናት ነው አረ ዞርባል አይባልም በዚህ የዞርባል መንፈስ የተገለበጠ ይሁን እሺ ዞርባል ይገልበጥ በሉ እሺ ና አብረን እንመካከር ና አብረን ችግራችንን እንፍታ ና የሚባል መንፈስ ቤታችን ይግባ አሜን ስለዚህ ዞርባል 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 ስትለው ብዙ አከረመችው ወደ ደጅ መበርገግ ጀመረ እነት ሸት እነት ነው ባለቤትሽ ቀን አዎ በጣም ምንም ክፋት የሌለበት ሰው ነው አዎ በእውነት ደሞ ይሁን ሚራራ መንፈስ አለበት አዎ ይጣጣ ያቅም የፈለገው ነው ያልክ እነት ነው ላንቺ እድል የሰጠ ጌታ ለሱ እድል አይሰጠው ሰጠው አንቺ ለቀየረ ጌታ እሱን አይቀይር ሄደሽ ይቅርታ ጠይቅ ባጭ ባጭ አርጋ አንተ ክንያቱም ኢያ እግዚአብሔር ሰው የተናገረው ትንቢት አካል መልበስ አለበት አሜን እንዴ ሰምተን ፍሬ ማያፈራ ትንቢት ምን ያደርግልሃል
አጥንትም ከአጥንቶች ጋር ተገጣጠመ እኮ ነው የሚለው። አሁን ሊፈርስ ያለው ቤቷ ይሰራ። አሜን። ታው አሜን በለኝ በጌታ። አሜን። ስለዚህ አሁን እኔ እግዚአብሔር ሰው ወዳለሁ በጣም አከብራለሁ። በእውነት እግዚአብሔር ያወራኛለው ነገር ችግሩ እሷ ጋር ነው ያለው። አና ነነቻች ጴንጤ ስላልሆነ ምናም ትላላችሁ አይደል? አይደለም፣ በእውነት አይደለም። እግዚአብሔር የሚባል እውነተኛ ዳኛ ለጻድቁም ለኃጢአተኛውም እኮ እኩል ነው ጻይ የሚያወጣው። ማንኛ ሰው ላይ ለኔ ወነጀ። ስለዚህ እኔ ቆንጆ እንዳማረብሽ አፕላይ ወደ ባልሽ። ባጭ ባጭ አርጋ ወድሻል። እውነትሽት ማክስ እኔ ወድሻል። ተቆጣሽኝ እንዴ? አረ በፍጹም። እግዚአብሔር ያወራው ልክ ነው። እንዲያወራኝ ፈልጌ ነው የመጣው። እግዚአብሔር ያወራው ልክ ነው። እውነት ነው። አይዋሽ። ያልሆነ ነገር አይደለም፣ የሆነ ነገር ነው የሚያወራው። እውነት ነው። ስለዚህ አሁን ቴጂና ያቺም ይወዳትን ምግብ ሰራት አርጊና እንዲ ያደረገው ነገር እንዲ ይመለስ። አሜን። አጨብጭበል እንዲ ይመለስ። ከዘር ላይ የመጣ የኃይለኝነት መንፈስ የተሰበረ ይሆን። አሜን። ልብሽ ላይ የማይጠቅምሽ ግን ላንቺ የማይበጅ ትክክል ነው ብለሽ ያሽበት ኃይለኝነት አለ። እውነት ነው። እግዚአብሔር ሲል በእውነት በጣም ኃይለኛ ነሽ። በጆሮ ልንገርሽ እንዳነግርኝ አልሰማሽ። በጆሮ ልንገርሽ አልሰማሽ። ስለዚህ ጌታ ምስክሬ የእግዚአብሔር ሰው በተራዋ እዘዛት፣ እሷን ሄዳ ባሏን ይቅርታ እንድጠይቅ። ደግሞ ቆንጅዬ ደስ የሚል ደስታ ይለች። ሁለት ነገር እናደርጋለን ደስ ይለኛል። እግዚአብሔር ሰው አንደኛ ለእሷ ምን ጸልያለ? ሄዳ ይቅርታ እሷ ትቅድ እሷ ጋር ነው ችግሩ ያለ። ስትዋጋው ስታባርረው ዞር በል ስትል የዞር በል መንፈስ የታሰረ ይሁን። ምን ነው አሜን ብትል። መከራ ብዙ አለ። ሳቅ ያንቺ ሳቅ ቤት ሽግባ። አጨብጭባችሁ ለጌታ ከበርስ። ይሄ ጋብቻ ቀለበት ነው አይደል? ቆይ ዝም በይና ነገር ይሄ። አዎ ደብቀው ማ እዚህ ላይ ማረጉሉ አትፈልግም። ስመጣ ነው ያረኩት። የለም አይ ቤት ስጋ ወልቀዋለሁ። እንዲህ አይ ቤት ያብር ሰው ቀጥል በጌታ ያምርባል። አጨብጭበ ለጌታ ከበርስ። አይ ሌላ የለም እግዚአብሔር ነው ምር ሰደብኝ አንድ ነበር የመጀመር ሌላ እንደዚህ አይነት የለኝ። ሌሎች ወርቆች አሉ የጋብቻ። ስለዚህ ዛሬ ደግሞ ጌታ በቀለበት ነው የሚመጣው። አሜን። እንዴ ይሄ ምንድን ነው? ፕሮሚስ ማሰጠሽ? እሱ ነው ገዝቶ የሰጠኝ። የራስሽ ነው? አዎ። ይሄኛውንስ? አንድ አይነት እሱንም ሁለቱንም ገዝቶ የሰጠሽ? አዎ አንድ ላይ ስለዚህ አይኑ ዛሬ እዚህ ላይ ይቀመጥ። አሜን። ማታ አላረኩትም ነበር። አሁን ነው እዚህ ስጋ ደጅ ስወጣ ነው ማረገው። ስራ ስወጣ ሁለተኛ ከጅሽ እንዳትወልቂ። አንዳትወልቂ ኢየሱስ ክርስቶስ ባለሽ ነው። አሁን ይቅርታ ትይዋለሽ? ልብሽ ተከፈተ አሁን? አዎ ተከፍቷል። አንድ ከባድ ችግር አለ። አንደኛው ችግር በጣም ሌላ ችግር አለ። እንደገና ደግሞ ሌላ ችግር አለ። እንዴት ልናገር? በቃ ችግር አለ። እኔ ግን ይነቀል በለው። ይነቀል ያዥ። ይሄ ቤቷ ሲገባ ታሪክ ይቀየራል። የስ አባት ሆይ በጌታ በኢየሱስ ስም ይሄ ክብር ተከትሏት ቤት ይግባ። አሜን። ያ ያስዘነችበትን ሁሉ ከልቧ ላይ ነቅያለሁ። አሜን። ወዳለው ይቅርታ አድርግልኝ። ምን ትፈልጋለሽ? ጌታ ከነቀከ ከተናገረሽ ሰላም እንዳይናገረኝ ብቻ ነው ፈልጋው። እኔ እኮ ብዙውን ጊዜ ዝም ብለሽ አንዳንድ ሰው ሲያፍር ማለት ነው ሲያፍር መሳደብ ይጀምራል። ዛሬም አለሽ ይላል። እዚህ ላይ እዚህ ዘይት ላይ ክብር ይለፍ። ሂጂና እሱ የሚተኛበትን አካባቢ ያንቺን ምኝት አብራችሁ አተኙ። አንቺ አትንካኝ ትይዋለሽ። አዎ ማለት ብዙ ቁ ስላለው ስ አንቺ ስግራለ የችግር ይረፊታይ። ባል ጠፍቷል። እህቶች ጌታ ማስተዋል ይስጣቸው። ዞር በይና ባል ውድ ነው በያት። እግዚአብሔር የቀባይ ምስክር አንድ ነገር ልናገር። ቅዱሳን አጨብጭበ ለጌታ ክብር ሰጥ። ግንባሯ ላይ እኔ በቃኝ። ከፍ አድርጉ እጆቻችሁ። እግዚአብሔር በዚህ ቤት አለ።
ይሄ እኮ ይሄ በሽታ የትም ሆስፒታል ሄዳችሁ በላብራቶሪ ብታስመረምሩ አይገኝም። እግዚአብሔርና እግዚአብሔር ብቻ ሲያይ የሚነገር የሚነቀል መርገም ነው። አሜን። እውነቴን ነው የምነግራችሁ። ስለዚህ ይሄንን ወይ አብሮ ካላድ ካልኖርም በስተቀር አናቀም። ስለዚህ እኔው አሁን እንደሄድ ዛሬ እንደሄድ እንደሄድ ሽቅርታ በእውነት በጌታ ፊት ቆምኩት ታያለሽ። ይሄ ይቅርታ አንቺ ቤት ይዞ የሚመጣውን ነገር የተፈጠረው የሆነው ነገር ምክንያት አለው። ጌታ ተናግሮኛል። አላወራም እዚህ ጉባኤ መካከል አለው ምክንያት። ያዘንሽበት ምክንያት አለው። እሱ ያን ያደርግ ዘንድ የተፈጠረበት ምክንያት አለው። ጉባኤ መካከል ባወራም አይጠቅም። እውነት እሸት ወጥቶ ነበር እኔ ምጣ እውነት እሸት አንቺ ምን ብለሽ ውጣ ብዬ አባረሽ እኮ እየበጠበጠ ሲያስጫው አባረ ቤትሽ መቶላ አንድ አልጋ ላይ እዛ ውጭ ሲሄድ ነው ፍቅር ወድሻለሁ አልጋ ላይ ናቸው አይደል? አንድ አልጋ ላይ የምተኙት ማለ ማንን አስተኝታችሁ ንገሪኝ። ጣፋጭን ከመሀል አውጪና ባልሽ ይጣፍጥ። እግዚአብሔር ሴት አለውልሽ ከፍ አድርጉ ጆች መርገም ይሰበር በዚህ ቃል። እውነት የባሉ አስተሳሰብና አካሄድ በመረት ይቀየር። ብዙ በደሎቻችንን ብዙ ስንፈናዎቻችንን በኢየሱስ ደም የደመሰስክ በህይወት ኑሩ ብለ መታኖረን የቸርነት አምላክ ለዚህ ወንድማችን ቸርነት አድርገለት ታሪኩ እንዲቀየር ህይወቱ እንዲቀየር ተቅበዝብዞ እንዳይሞት ዳግም እንዲወለድ ጸልየናል። አሁን ግን በኢየሱስ ክርስቶስ ስም ብርሃናት ጨለማውን ታሸንፍ። አሜን። ብርሃናት ጨለማውን ትቀይር። አሜን። ከዚህ ስትሄድ ቤቷን የሚፈልግ አውሬ ሞቷ ለባቡ እንደተባለ አሁንም መገደል ያለበት ይገደል። አሜን። ልጅሽን አንሺ ባልሽን ቀፊው አባሪያት ልጅቷን ቁጭ ብላችሁ ዲስከስ አድርጉ። እንደ ባልና እንደ ሚስት መኖር ዛሬ ማታ ይጀምር። አሜን። ኢየሱስ ነው።